የመጫወመት በጀት ግማሽ ትሪሊየን ብር እንደሚደርስ ይጠበቃል ዘንድሮ ከሰባ ቢሊዮን ብር በላይ ተጨማሪ በጀት የጠየቀው መንግስት በመጫው ዓመት እስከ ሰባ ቢሊዮን ብር ተጨማሪ ገንዘብ የሚጠይቅ በጀት እንደሚያጽድቅና በጠቅላላው 500 ቢሊዮን ብር የሚጠጋ ገንዘብ ለ2013 ዓ ም በጀት እንደሚመደብ ይጠበቃል የተጠናቀቀ በሚገኘው የዘንድሮ በጀት ዓመት ከ387 ቢሊዮን ብር በላይ ተመድበው እንደነበር ይታወሳል ይሁን እንጂ የኢኮኖሚ ሪፎርም ማሻሻያ አጀንዳዎችን ለማስፈጸም ና ያጋጠሙ ያሉ የኑሮ ጫናዎችን ለማቀለል የሚኒስትሮች ምክር ቤት በካቲቶር 28 ቢሊዮን ብር ተጨማሪ በጀት አጽድቀል ነበር አረብ ግንቦት 14 ቀን 2012 ዓ ተጨማሪ 48 ቢሊዮን ብር ለማጽደቅ ማቀዱን አስታውቋል የተጨማሪ በጀት በአሁኑ ወቅት በኮሮና ሳቢያ አጋጣሚ የሚገኙ የጤናና የኢኮኖሚ ጫናዎችን ለመቋቋም እንዲያስችል የተፈቀደ እንደሆነ ተገልጿል መንግስት ባጋጠመው የገቢ መቀነስ የውጭ ምንዛሪ ሳቢያ በሚኒስትሮች ምክር ቤት የተጸደቀው 48 ቢሊዮን ብር አካቶ በአራት ወራት ውስጥ ያጸደቀው ጠቅላላ ተጨማሪ በጀት 76 ቢሊዮን ብር እንዳስፈለገ መዘገባቸውን ይታወሳል የገንዘብ ሚኒስቴር ደኢታ ኢዮብ በተለይ ከሪፖርተር ጋር ባደረጉት ቆይታ እንዳስታወቁት ተጨማሪ በጀት ያስፈለገው በኮሮና ሳቢያ መንግስት የቀነሰ እየቀነሰ በመምጣቱና ወጪውም በከፍተኛ መጠን በመጨምሩ ነው ብለዋል ለአመታት ተጨማሪ በጀት ሲጠየቅ የቆየው መንግስት በዚህ ዓመት የጠየቀው በጀት ላይ ከ76 ቢሊዮን ብር በላይ ከማካተቱ በተጨማሪ በመጪው ዓመት ከዚህ የማይተናነስ ገንዘብ እንደሚበጅት አስታውቋል የዘንድሮው ጫና በመጪው ዓመት ላይ ተጽዕኖ እንደሚያሳድር በመታመነው በጀቱ ከትሮ ጊዜ በተለየ መንገድ እንደሚበጀት ዶክተር ዮብ አብራርተው ነበር ይህም ማለት ለ2014 ዓ ም የነበረው በጀት ላይ በ2012 ዓ ም የ10 በመቶ ጭማሪ በማድረግ ሲዘጋጅ የነበረው በጀት አሁን ግን ለአስቸኳይ ጊዜ አደጋ መከላከያዎች በጀት ታክሎበትና የመጠባበቂያ ስሌት ተካቶበት ወደ ግማሽ ትሪሊየን እንደሚጠጋ ከወዲሁ ታውቋል ይኸውም በገንዘብ ሚኒስቴር ማብራሪያ መሰረት በዘንድሮ በጀት ላይ እንዳለ የ7 ቢሊዮን ብር ተጭማሪ ብቻ ቢታክልበት ቢታከልበት 58 ቢሊዮን ብር ይደርሳል በዚህ በጀት ላይ የ10 በመቶ ማሻሻያ ቢታክልበት የ2013 ዓ ም በጀት 96 ቢሊዮን ብር ያላነሰ እንደሚሆን ይጠበቃል ለፓርላማው ጸድቆ እንደሚወጣ የሚጠበቀው የ48 ቢሊዮን ብር ተጨማሪ በጀት በመጪው ዓመትም ተካቶ እንዲቀርብ የፓርላማውን ውሳኔ ይጠብቃል ለህክምና ቁሳቁሶች ግዢዎች የሚለውን ጨምሮ ለአስቸኳይ የምግብ እርዳታ ለጥቃቅንና አነስተኛ ኢንዱስትሪዎች ለአነስተኛ ገንዘብ ተቋማት እንዲሁም ለህብረት ስራ ማህበራትና ለሌሎችም መስኮች የሚውሉ ተጨማሪ ት ቢሊዮን ብር ማስፈለጉን ዶክተር ዮብ አብራርተዋል በዋቢነት ከተጠቀሱት ከነዚህ የወጪ መስኮች መካከል ጤና ሚኒስትር በየጊዜው የሚወስደው የ15 ቢሊዮን ብር ተጨማሪ በጀት እንደሚያስፈልገው ማስታወቁን ሚኒስትር ደኢታው ገልጿል ምክር ቤቱ ያጸደቀው የበጀት ማስተካከል ያስፈልገው ወጪዎቹን በከፍተኛ መጠን ጨምሮ ገቢያችን በመቀነሱ ነው በሽታን ለመከላከል የምናወጣቸው ከፍተኛ ወጪዎች አሉ ለምሳሌ ጤና ሚኒስቴር በየጊዜው የሚወስደው ሆኖ አምስት ቢሊዮን ብር ጠይቋል ያሉት ዶክተር ዮብ በርካታ ያልታሰቡ ወጪዎች በማጋጠማቸው ተጨማሪ በጀት ማጽደቅ እንዳስፈለገ ገልጸዋል ለምግብ እርዳታ የሚውል 6000 ሜትሪክ ተውኑ ስንዴ የግዢ ጨረታ በቅርቡ መውጣቱን ያስታውሱት ዶክተር ዮብ መንግስት ቀደም ብሎ ባስቀምጠውትን ባያ መሰረት 15 ሚሊዮን ተጨማሪ ዜጎች የምግብ እርዳታ ሊያስፈልጋቸው እንደሚችል ይጠበቃል በሴፍትኔት እየተረዱ የሚገኙትን ጨምሮ በጠቅላላ ሰላሳ ሚሊዮን ዜጎች በአስቸኳይ የምግብ እርዳታ የሚያስፈልጋቸው መንግስት ይፋ አድርጓል ከጥቂት ቀናት በፊት ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ይህንኑ አረጋግጧል ለዚህ የሚያግዝ የስድስት ሺ ሜትሪክ ቶን ስንዴ በ4.1 ቢሊዮን ብር ወይም በ128 1 ሚሊዮን ዶላር ግዢ ለመፈጸም እንቅስቃሴ ላይ የሚገኘው የመንግስት ግዢና ንብረት ማስወገድ አገልግሎት በአመቱ ግዢ እንዲፈጽም ጥያቄ የቀረበለት ጠቅላላይ ስንዴ መጠን 8000 ሜትሪክ ቶን እንደሆነ ማስታውቁ አይዘነጋም በተጨማሪም ለጥንቃቄና አነስተኛ ኢንዱስትሪዎች ለአነስተኛ የገንዘብ ተቋማት እንዲሁም ለህብረት ስራ ማህበራት ዩኒየኖች የሚውል በድምሩ አምስት ቢሊዮን ብር ማስፈልጉን ሶስቱ ዘርፎች እያንዳንዳቸው የ አምስት ቢሊዮን ብር ድጋፍ እንደሚያስፈልጋቸው ታሳቢ መደረጉን ከሚኒስቴር ደቂታው ገለጻ ለመርዳት ተችሏል ሲል ሪፖርተር ጋዜጣ ዘግቧል